ሰላም ሰላም የአስቹ ግራፊክስ ተከታታዮች እንደምን አላችሁ? የዛሬው የአዶቤ ኢሉስትሬተር ኮርሳችን የሚሆነው እነዚህ የምታያቸውን ምስሎች እንዴት ትሬስ እናደርጋለን ነው የሚሆነው። ስለዚህ ትሬሲንግ ኦፍ ኢሜጅስ የሚል ይሆናል ማለት ነው። እንዴት ትሬስ እናደርጋቸዋለን? ትሬስ አድርገን እንደፈለግን አኒሜሽን መስራት እንችላለን ማለት ነው። በተለይ በተለይ የእጅ አርት ወይም ደግሞ ሳሊ የሆናችሁ ሰዎች እንደነዚህ አይነት ስራዎችን ወደ ዲጂታል ዓለም አምጥተን እንዴት መስራት እንደምንችል እንዴት ትሬስ ማድረግ እንደምንችል በደንብ እናየዋለን። እሺ፣ ይሄ የምታዩት ወደ አዶቤ ኢሉስትሬተር አስገብተን ከኦሪጅናሉ ምስል ላይ ተነስተን ትሬስ አድርገን ያስቀመጥነው ነው ማለት ነው። ፋይናል አድርገን የሰራነው ነው ማለት ነው። እንደነዚህ አይነት ስራዎች ስትሰሩ አድካሚ እንደሆነ ማሰብ አለባችሁ። ጊዜ እንደሚፈልግ ረጅም ጊዜ እንደሚፈጅባችሁ ማወቅ አለባችሁ። መታገስ ይጠበቅባቸዋል። ረጅም ሰዓት መቀመጥ ኮምፒውተር ላይ ይጠበቅባቸዋል። እዚህ ጋር ይኸው እንደምታዩት ለእያንዳንዱ ትሬስ ተደርገው ሰዎቹ ተሰርተዋል ማለት ነው። እዚህ ጋር እንደምታዩት እያንዳንዱ ላይን ነው፣ እያንዳንዱ ላይ የብቻ የተሰራ ኦብጀክት ነው። የእግሩ ሱሪው፣ እያንዳንዱ ቦዲ ፓርት በፔን ቱል ትሬስ ተደርጎ የተሰራ ነው። ይህ ሶፍትዌር የግላችሁንም ፎቶ አስገብታችሁ ትሬስ ለማድረግ መጠቀም ትችላላችሁ። እንደምታያቸው እነዚህ ምስሎች ከኢንተርኔት ጌ ነው ዳውንሎድ አድርጌ ኢሉስትሬተር ላይ በአዲስ ከፈትኩት። ይህን ኢሜጅ ሙሉ ስፔሳችንን ወይም ደግሞ አርት ቦርዱን እሞላዋለሁ እንዲታየኝ። ሽፍት ይዛችሁ ሳቡት። ሀይቱና ውዲዙ እኩል እንዲንቀሳቀስላችሁ ከፈለጋችሁ ሽፍት ይዛችሁ አንቀሳቅሱት። እዚህ ጋር እንደምታዩት ገና ፎቶ እንዳስገባችሁት ኢሜጅ ትሬስ የሚል አለው። በሶስት በስድስት በ12 ከለር ትሬስ ላርግላችሁ ይላል። እኛ ይሄ ሁሉ አንፈልግም፣ ምክንያቱም በርከት ያለ ከለር ስላለው እንደዛ አይደለም የሚፈለግ ነው። ስለዚህ እኛ በራሳችን ትሬስ ለማድረግ እንሞክራለን። የመጀመሪያውን የሚሆን እንደ ባክግራውንድ ስለምንጠቀም ኦፓሲቲውን እናቀዘቅዛለን። ኦፓሲቲውን 30% አድርጉት። ከዚህ በኋላ ፔንቱሉን ትጠቀሙና ፎር ኤግዛምፕል ፀጉሩን እንስራ። ፀጉሩን ዜን ፔንቱሉን ክሊክ ታደርጉና ዜን እዚው ሳትለቁት መጎተት ነው፣ ድራግ ማድረግ ነው። ዜን አሁን ይሄኛውን ፓርት ብላክ ማድረግ ስላለብኝ ወደ ሴሌክሽን ቱል ሄጄ አጠፋዋለሁ። ዜን ከለር ስዋችን አስተካክላለሁ። ከለር ስዋች ማስተካከል አለብኝ፣ ብላክ ከለር መስጠት ስላለብኝ ማለት ነው። ወይም ደግሞ ቀጥታ ከፎርግራውንድ እና ባክግራውንድ ከለር ብላክ መስጠት ነው። እንደምታዩት ብላክ ሰጠሁት። ነገር ግን ይሄ አይኑ ፊቱ ያለበትን እያዩ አይደለም። ስለዚህ ይሄኛውንም ድጋሚ ማድረግ ይጠበቀኛል። ፐርሰንቱን ማቀዝቀዝ ነው። ኦፓሲቲን ታቀዘቅዛላችሁ። አሁን የተወሰነ ፓርት ታችኛው ይታየኛል። ተመልሼ በፔንቱ ልመጣለሁ። ዜን ከኪቦርዳችሁ ላይ አልት ይዛችሁ እዛ ጨረሳችሁበት ፓርት ላይ ስትሄዱ መቀጠል ትችላላችሁ። ከቆማችሁበት መሳል ከጨመራችሁበት መቀጠል ትችላላችሁ። ዜን ድራግ ኤንድ ፔንቱላችሁን ሄዳችሁ ድራግ ማለት ነው። ዜን መመለስ ስትፈልጉ ደግሞ አልትን ይዛችሁ አሁንም አንከር ፖይንቷን ክሊክ ስታደርጓት ያኛውን አቅጣጫ ይጠፋላችኋል ማለት ነው። እንደዚህ እያደረጋችሁ የምትፈልጉትን ስዕል የምትፈልጉትን አርት ወርክ አእምሯችሁ ውስጥ ያለውን በወረቀት ላይ ካሰፈራችሁ በኋላ ፎቶ አንስታችሁ ኢሉስትሬተር ላይ አስገብታችሁ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እኔ እዚህ ጋር ማሳያችሁ ሁሉን ፓርት አላሳያችሁ፣ ምክንያቱም ኢት ቴክስ ታይም ረጅም ሰዓት ይፈጃል። እያንዳንዱ ስራ መስራት ይጠበቅባችኋል። ስለዚህ አሁን እየሰሩ ያለው ፊቱን ነው። ፊቱን እንዴት መስራት አለብኝ ነው። ዜን ከታች ጥንቃቄ ማድረግ አለ። ይሄ ፀጉሩን ፓርት ነው ጥንቃቄ ያላደረኩበት፣ በኋላ እንዴት እንደሆነ አሳያችኋለሁ። ከለሪንጉን እናስተካክለታለን። እንደምታዩት ከታች እናደርገዋለን፣ ከፀጉሩ በታች ዜን የፀጉራችንን 100% ማድረግ ነው። መልሰን 100% ፕራዮሪቲ ከላይ እንደ ፎቶሾፕ ነው ፕራዮሪቲ። እሺ 100% አደረግንለት። እንደምታዩት ፊቱንና ፀጉሩን ሰራን ማለት ነው። ይህ እንግዲህ ይህ ክሬቲቪቲ ኦሪጂናል ሀሳቡ የሳለው ሰው ነው። ከዛ በኋላ የእኛ ስራ እየሆነ ያለው ምንድን ነው? ያ ሰው የሳለውን ስዕል ትሬስ ነው እያደረግን ያለ ነው። ስለዚህ እንደነዚህ አይነት ስራዎች ሲኖሯችሁ ጊዜ ወስዳችሁ እንደፈለጋችሁ ትሬስ ማድረግ ትችላላችሁ። ትሬሲንግ ለአንድ ስራ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ማንኛውም ሰው የሰራውን ስራ ኢንተርኔት ላይ ስታገኙ ኳሊቲ ላይኖረው ይችላል። ኳሊቲ ከሌለው ደግሞ እናንተ ኳሊቲውን ማምጣት ከፈለጋችሁ ጊዜ ወስዳችሁ መስራት። አሁን እንደምታዩት ፊቱ 100% ነው። ወደ 30% ሰጠው
ከታች ያለው ምስል ያስገባነው ምስል ይታየናል። እንግዲህ እያየን ከላይ ትሬስ እንድናደርገው ነው። ፔንቱላችን አሁን የፔንቱላችን ላይን ብቻ እንዲሆን የፈለግነው አፍንጫውን እየሰራው ነው። ዘን ከለር ስዋችን ማስተካከል ተበቅብኛል። አንዳንዴ እነዚህ ከለር ስዋች፣ ፓስ ፋይንደር፣ ትራንስፎርም እነዚህ ሲጠፋችሁ ዊንዶው ላይ ሄዳችሁ ስዋቻችሁን ማስተካከል ይጠበቅባችኋል፣ ወይም የምትፈልጉት ነገር ማምጣት ይጠበቅባችኋል። ስለዚህ ስዋች ወይም ደግሞ ከለር ፓሌቴን ማስተካከል ይጠበቅብናል። ዲፎልት ስዋች ላይ ትገቡና አርት ኤንድ ኢሉስትሬሽን የሚባለው ከለር በጣም እወደዋለሁ። አሪፍ ነው ማለት ብዙ በርከት ያሉ ከለር ፎርማቶችን ስለያዘ እዛ ነው። እሱ መጠቀም ትችላላችሁ። ዜን ሰጣውትኝ። አሁን ያኛውን ፓርት ማጥፋት ነው። ይህን ለማድረግ ደግሞ የሳልነው ስል ዳብል ክሊክ እናደርገዋለን። ዜን ከላይ የምትመጣለች እሷን ከለር ፎርማቷን ኦፍ ስናደርግላት ላይኑ ብቻ ታየን ማለት ነው። አሁን ዩኒፎርሚቲውን እናስተካክላለን። ምን አይነት ከለር ፎርማት ዩኒፎርም ይኖረው የሚለውን ነው። የእናንተ የራሳችሁን ብሩሽ መስራት በብሩሽ ልትሰሩ ትችላላችሁ እንደፈለጋችሁ። ዛሬ በፔንቱል ብቻ ነው እየሰራን ያለ ነው። አሁን ደግሞ ቅንድቡን እንሰራለን። ዩኒፎርሚቲውን ማስተካከል ዜን እንደዚህ እያደረግን ቀሪ የሰውነት ክፍሉ በሙሉ መስራት ነው ማለት ነው። የኛ ስራ የሚሆነው ቀሪ ሰው አድካሚ ነው፣ ጊዜ ይፈጃል። ስለዚህ ይህንን በጥንቃቄ ጊዜ ወስደን እያንዳንዱ እንሰራለን ማለት ነው። የሰውነት ክፍል እንሰራለን፣ የገና ዱላው እንሰራለን፣ ገናዋንም ራሱ እንሰራታለን። ከዛ በኋላ ደግሞ ቤቶቹ እንሰራለን። ከጀርባ ያለውን ደግሞ መሬት የሚመስለውና ባክግራውንዱ እንሰራለን ማለት ነው። የተወሰነውን ፓርት ፈጠን ፈጠን እያደረግኩ እንዴት እንደተሰራ አሳያችኋለሁ ማለት ነው።
እንደምታዩት እነዚህ ምስሎች ትሬስ ተደርገው ያለቁ ናቸው። ለአኒሜሽን ወይም ደግሞ ለሌላ ፐርፐስ ትሬስ አርጌ ጨርሻቸዋለሁ። እዚህ ጋር እንግዲህ adobe 2022ን ብትጠቀም ሞር የተሻለ ነው። ምክንያቱም adobe 2022 ላይ ከadobe illustrator 2022 adobe photoshop 2022 ላይ ኮፒ ፔስት ማድረግ ትችላላችሁ። ኮፒ ፔስት ታደርጉ ግን ከዛ በታች version ከ22 በታች ያሉ ቨርዥኖች ያላችሁ ፎቶሾፕ እና ኢሉስትሬተር ፋይሎች ላየር የሚል ኦፕሽን ይዘው አልመጡ።
ላየር የሚል ኦፕሽን ይዘው አልመጡ። ስማርት ኦብጀክት ፒክሰል እና ፋዝ የሚል ነው ዞም የሚመጡት። ስማርት ኦብጀክት ያርቁባል። ስማርት ኦብጀክት ማለት ኦብጀክቱ ያን ሁሉ የሰራ ነው ላየር መርጅ አድርጎ ነው የሚያመጣልን ወይም ደግሞ ወደ አንድ ጠቅልሎ ነው የሚያመጣብን። አሁን ግን 2022ን ከጫናችሁና አዶቤ 2022 እና አዶቤ illustrator 2022 እና adobe photoshop 2022 ከጫናችሁ layers የሚል አዲስ ኦፕሽን ተጭኖለት መጥቷል ማለት ነው። ስለዚህ በጣም ስራ ያቀላል። layer ብላችሁ ስትገቡ illustrator ላይ እየሰራ ነው እያንዳንዱ layer adobe photoshop ላይ እናገኛለን ማለት ነው። ስለዚህ layer ትሉታላችሁ። ዘን ኦኬ ትሉታላችሁ። ራስተራይዝ ላርጋው ወይ ይላል። ኦኬ በሉት ኮንቲኒው በሉት። ከዚህ በኋላ እየሰራ ነው እያንዳንዱን ኦብጀክት መርጅ ሳይሆን ወይም ደግሞ ይሁን እንደምታዩት ላየር ባይ ላየር ነው። ሰው ልጆች ለብቻ ላይ የብቻ ላይ የብቻ illustrator እየሰራ ነው ፋይል በላየር ፎርማት እያንዳንዷን እናገኛለን ማለት ነው። ስለዚህ እንደፈለግን አድርገን ፎቶሾፕ ላይ ደግሞ ከለሪንጉን ማስተካከል እንችላለን ማለት ነው። እንግዲህ ስለዚህ የዛሬው ኮርሳችን የዶቤ illustrator ላይ ትሬሲንግ ምን ይመስላል፣ ኢሜጅ ትሬሲንግ ምን ይመስላል የሚለውን በስፋት ለማየት ሞክረናል፣ ለመማር ሞክረናል። እንደፈጠንኩባችሁ አቃለሁ። ነገር ግን በሌላ ኮርስ በደንብ አድርገን እንመጣለን። ቱቶሪያሉን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሰላማችሁ ይብዛ። Thank you.